በቅርብ ያወቁት ወዳጆቹ ይሄ ሰው አራዳ ነው ይላሉ። የክቡር ዶክተር አሊ መሐመድ ሙሳ ብዙዎቻችን መድረክ በሸለመው ስሙ አሊ ቢራ ያለን እንጠራዋለን። ገና ልጅ ሳለሁ ነው በሙዚቃ ፍቅር የተለከፍኩት ይላል አሊ። ድሬዳዋ ገንደ ቆሬ ሰፈር በ1940 የተወለደው አሊ ቢራ በ14 ዓመቱ ነበር አፍረንቀሎ ወይም ኦርጂ በከልቻ የሙዚቃ ቡድንን ተቀላቅሎ የልጅነቱን ጣፋጭ ጊዜያት ረቂቅ ድምጽ ሆይ ውቢቷ ሙዚቃ እያለ ሙዚቃን ማንቆለጳጰስና ለነፍሱ ማቅረብ ጀመረው። ፈረንጆቹ የሙዚቃ ጥበብ ገብቷቸው ከሚያዘሙ ጂኒየሶች መሃል አሊ ቢራን ይሾሙታል። አሊ ሲዘፍን የዜማውን ቃል ማወቅ መረዳት ሳያስፈልግ የአዛዛሙና የሙዚቃው ኃይል ለሚሰማው ሁሉ በየራሱ የዜማ ምት እንዲነግድና አሊን ከልቡ ድርሳን በፍቅር እንዲጽፈው የሚያደርግ ሙዚቀኛም ነበር። በኦሮምኛ፣ በአማርኛ፣ በአፋርኛ፣ በአደርኛ፣ በሶማሊኛ እንዲሁም በስዊድሽ ቋንቋ ያዜማል። በሬጌ፣ ጃዝና ሮክ ስልቶችም ዘመናዊ የኦሮምኛን ሙዚቃ ካስተዋወቁ ፈርቀዳጆች መካከል ዋነኛው ነው። በሙዚቃ ህይወቱ 267 ሙዚቃ የሰራው አሊ ዘፋኝ ብቻም አልነበረም። የሙዚቃ ደራሲ፣ አቀናባሪ እንዲሁም ኡድ፣ ጊታር፣ ኪቦርድ፣ ፒያኖና አኮርዲዮንን አሽሞንሙኖ መጫወት የቻለ ዜመኛም ነበር። ልክ እንደ ተቀጽላ ስሙ ሙዚቃን የማፍካትና ንግስት የማድረግ ድንቅ ተሰጥኦ የተቸረው አሊ ከመቶ በላይ ዓለም አቀፍ ሽልማቶችን ሙያህን ስላከበርክ እናከብርሃለን ሲሉ ሸልመውታል። አህጉራችን አፍሪካም የአፍሪካ ፈሪ አበጀ ምርጥ አፍሪካ ልጅ ትለዋለች። ሀገራችንም አንተ የወንሴ ልጅ ሙዚቃችንን በዓለም መድረክ አስተዋውቀህልናልና አንጋፋ የኪነ ጥበብ ሰው ነህ ስትል ከክቡር ዶክተር አብይ አህመድ ዘንድ ሽልማትን ሰጥታዋለች። የኦሮሚያ ብሔራዊ ክልላዊ መንግስትም የላቀ አገልግሎት ላበረከቱ የህዝብ ባለሙያዎች የሚሰጣውን ታላቅ የክብር ኒሻን፣ መኖሪያ ቤትና ቪኤት መኪና መጦሪያ ይሁን ብላክ ብራዋለች። የጅማና የድሬዳዋ ዩኒቨርሲቲዎችም የክብር ዶክትሬት ዲግሪ አበርክተውለታል። ከሀገር ውጪ አሜሪካ ካሊፎርኒያ ሳንታ ሞኒካ ኮሌጅ የሙዚቃ ትምህርቱን የተከታተለው አሊ አሜሪካ፣ ካናዳ፣ ስዊድን እና የተለያዩ የዓለማችን ክፍል ኖሯል። ስራዎቹንም በተለያዩ የዓለም መድረኮች አቅርቧል። ፍቅርን፣ ጥበብን፣ ውበትን፣ ሀቅን ከ1950ዎቹ ጀምሮ በአማሌሌ፣ አዋሽ፣ ኢሚማ ጃለላ፣ ኢሹሩሩ፣ ዋሲሌ ዳረሩ፣ አባላፋና ሌሎች የማይረሱ ሙዚቃዎችን እየሰደረ ጥበብን ያከበረ ጥበበኛ እንድንለውና ካሉን ኮከብ ድምፃውያን መሃል አንዱ ሆኖ ያለፈ በሙዚቃ አፍቃሪያን ልብ ውስጥ በደማቁ የተሳለው አሊ ቢራ ከፍተኛ ህመም አጋጥሞት በሕክምና ሲረዳ ቆይቶ ጥቅምት 27 ቀን ምሽት በተወለደ በ75 ዓመቱ ከዚህ ዓለም በሞት ተለይቷል። ሙዚቃዎች ሁሌም በፍቅር እንድንዘክር አድርገናልና እናመሰግናለን ነፍስ ማር ይያልን። ባልደረባችን እናት አለሚያሲን አሊ ቢራ በተወለደበት ድሬዳዋ ተገኝታ የአስከሬኑን ሽኝት ታስቃኘናለች።
سلام ተመልካቾቻችን እንደምንቆያችሁ ዛሬ አርቲስት ቴሌቪዥን በድሬዳዋ ከተማ ተገኝቷል ከጀርባዬ እንደምትመለከቱት ያለነው ደግሞ ድሬዳዋ ኢንተርናሽናል ኤርፖርት ነው እዚህ የተገኘነው ለግማሽ ምዕተ ዓመት ያህል በድንቅ የሙዚቃ ችሎታ ኢትዮጵያን ያገለገለው የክብር አርቲስት ዶክተር አሊ ቢራን የቀብር ስነ ስርዓት ለመታደም ነው ከቢሾፍቱ የተነሳው የአስክሬን አሸኛኘት መርሃ ግብር አዲስ አበባ በወዳጅነት ፓርክ ቀጥሎ አሁን ደግሞ እዚህ ድሬዳዋ ኢንተርናሽናል ኤርፖርት አገኝቷል ከዚህ ከኤርፖርት የድሬዳዋ ስቴዲየም ድረስ በክብር ይሸኝና እዛ ደግሞ ብዙ ወዳጆቹ አርናቂዎቹ ቤተሰቦቹ በተገኙበት የክብር አሸኛኘት ይደረግለታል የቀብር ስነ ስርዓቱም ቀጣይ ይሆናል አርቲስት ቴሌቪዥንም ከአርናቂዎቹም ጋር ጥቂት ቆይታ ያደርጋል አብራችሁን ቆዩ እኔ እና ታለም ያሲን ነኝ ድሬዳዋሉ اللهم اغفر له وارحمه اللهم اغفر له وارحمه ክልላዊ መንግስት በአዳማ ከተማ ሲደረግለት የነበረው ዘመድ አዝማድ ሲያስተምሞ የነበረው ላደረጋችሁለትና ለለፋችሁበት የድሬዳዋ ህዝብ በራሴና በአስተዳደሩ ስም ላመሰግናችሁ እፈልጋለሁ አሊ ቢራ ድሬዳዋ ተወልዶ ያደገ ሰው ነው እዚሁ ገንደቆሬ ያደገውም ለጋሬ ነው ከ1940ዎቹ ጀምሮ እንግዲህ ኦልሞስት ለ70 አመት እና በሙዚቃው ዓለም ደግሞ ከ60 አመት በላይ የቆየ ነው ከዛ አንፃ ድሬዳዋ ባሊ ቢራ በጣም መገለጫውና መጠሪያው ነው ማለት ይቻላል እና ከዚህ አንፃ ስናየው እንግዲህ ዛሬም ሁላችንም ከትናንት ጀምሮ ያው ልፈተ ሞቱን ከሰማን ጀምሮ የሁላችንም መላ የድሬዳዋ ብቻ ሳይሆን የኢትዮጵያ በሙሉ ኢትዮጵያ ነው ማለት ይቻላል አሊ ቢራ ያው እንደሰማነው እንደምናቀው ከ6 በላይ በተለያዩ ቋንቋዎች ኢትዮጵያ ነገለጸ እያንዳንዱን ኢትዮጵያ ምንነቷን ያሳወቀ ሰው ስለሆነ በሁሉም ልብ ውስጥ አለ ማለት ይቻላል አርቲስት አሊ ቢራ ማለት በኢትዮጵያ የሙዚቃ ታሪክ ውስጥ በጣም ትልቅ ማማ ነው እና ይሄ የስነ ጥበብ ማማ የሆነ ሰው ለዚህ ለስነ ጥበቡ እድገት እጅግ በጣም ትልቅ አስተዋጽኦ ያበረከተ ነው ኦሮሚኛ ቋንቋን ጨምሮ በተለያዩ ቋንቋዎች ብዙ ስራዎችን እየሰራ ነው ቋንቋውን ለማይረዱ ሰዎችም ጭምር በመቹ ሆኖ የሚደመጥ አይነት የድምጽ አወራረድም የሙዚቃ ቅንብርም እንዲሁም ደግሞ መልእክት ያላቸውን ስራዎች ሰፊ ስራዎች ሰርቷል ደግሞ ሁለገብ ሙዚቀኛ መሆኑ ዘፋኝ ብቻ ሳይሆን የሙዚቃ ቀናባሪም ሙዚቃ መሰረጫዎችም ሁሉ ነገር ያለው ነው እና በዘመናት መካከል ላለፉት ግማሽ ምዕተ ዓመት እድሜው በዚህ በሙዚቃው ዓለም ላይ ሲቆይ በጣም ትልቅ አሻራ አሳርፎ ያለፈ በስራዎቹ ደግሞ ትልቅ መልእክቶችን ያሳለፈ ብዙዎችን ኢምፓክት ያደረገ እኔን ጨምሮ ብዙዎቻችንን ኢንፍሉዌንስ ያደረገ ሰው ነው በተለይ ለኦሮሞ ህዝብ አሊ ቢራ በጣም በጣም ትልቅ ባለውለታ ነው ብዙ ነገር ለፍቷል ብዙ ነገር አረጋል ልክ ለኦሮሞ ህዝብ ማለት ነው ልክ እንደ ማንዴላ ማለት ነው እሱ እና መሆን ያለበት ማድረግ ያለበት ነገር ብዙ ነገር አድርጓልና በጣም እጅግ እሱ በዚህ ዓለም ላይ ከኛ መለየቱ በጣም አዝነናል በጣም በድሬዳዋ ህዝብ ሙሉ በጣም ሀዘን ተሰምቷልና እሱ ለመሸኘት ነበር እዚህ የተገኘ ነው ማለት ነው እኔ በልጅነት የጀመረው የትም ብሰማው ድሬዳዋን ማስበው ጅማም ሄደሽ በሰሚው ወለጋም ሄደሽ በሰሚው አሊ ቢራን ስታስቢ ድሬዳዋ ትዝ ይልሻልና በእያንዳንዱ ኦሮሞ ውስጥና በእያንዳንዱ አማራው ትግሬው ወላይታውስ እንግዲህ 6 አፋርን ጨምሮ ሀረሪን ጨምሮ ሶማሌን ጨምሮ እያንዳንዷን ኢትዮጵያን በሙዚቃ አስተሳሰረ ሰው ነው ይሄ ሁሉ ምታዩ የድሬዳዋ ህዝብ እንደዚሁም አዲስ አበባ ላይ ያው ያየነውን ፕሮግራም አይተናል ዚሆነን በጣም እጅግ የሚደንቅና ትልቅ የሽኝት ፕሮግራም ተደረገለት እኛም ዛሬ ስታዲየሙ በሙሉ ያለው መቆሚያ ጠፍቷል ከጧቱ 3 ሰዓትና 4 ሰዓት ጀምሮ መንገዶች ተዘግተዋል
መተላልፋይ ተዘግቷ ኤርፖርቱ የወጣው ሰው መሳሳይ በላይ ተቀመጣል ስታዲየም ውስጥ ያለው ሰው በታይ ቆጥረሻ ጨርሶምና ይሄ ሁሉ ምንድነው ፍቅሩ ለመግለጽ ነው ማንንም አስገድዶት አይደለም ውጣ ተብሎ ማንንም ይወጣ አይደለም ሁላችንም ቢሮአችን ስራ ተተናቁመን ከዚህ ወንድማችን የሚበልጥ አዘን የለም ብለን እዚህ ተገኝተናልና ያሊ ቢራ ትዝታዎች ከዚህም በላይ ነው ዘፈኑ ምኑ ትዝታዎቹ ኢትዮጵያን ስናያስባት ድሬዳዋን ብቻ ሳይሆን ድሬ ኢትዮጵያን ስናስባት አሊ ቢራን በአለም አቀፍ ደረጃም ኢትዮጵያን አስጠራን በርካታ ሽልማቶችን የተጎናጸፈ ሰው ይህ ሰው ሞዴላችን ነው እሱ እዚህ የተወለደው እዚህ ገንደቆሬ አካባቢ ነው የተወለደውና ከዛ ከአርት ላይ ነው ብዙ እድሜውን የጨረሰና እሱ ሙዚቃ አሉ አዳምጣለሁ እና ከዛ ውስጥ መወዳቸው ሙዚቃዎችም አሉና በዚህ በዚህ በቃ በጣም ነው እሱ ማደንቀው አሁን ለምሳሌ እሽሩሩሩ ያ ብርቱካኒቱ ደመዋለላ ኮስ ፍድንገላ የምሎ በጣም ነው ሞት ይሄን ዘፈን ማለት ነው በዘመኑ ነግሶ ነው ያለፈው በጣም የማያስቆጭ ትልቅ ስራዎች ሰርቶ ያለፈ ሰው ነው ከዚህ አንጻር ካበረከተው አስፋጽ አንጻር ካለው ስም አንጻር ከሰራቸው ስራዎች አንጻር አሊ ቢራ ከዚህ የበለጠ ነገር ቢደረግ ይገባዋል አላህ ብቻ ራመት ያርገው ለኢትዮጵያ ህዝብና ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያ ህዝብ በሙሉ መጽናናትን እመኛለሁና ለባለቤቱ እንደዛው አላህ ሰብር ይስጣትና እሱም አላህ ጀነት ይስጠው ብዬ በዚሁ መልእክቴን አስተላልፋለሁ ለባለቤቱም እንዲሁም ለወገኖቹ ሁሉ መልካም መጽናናት እመኛለሁ አመሰግናለሁ ለመላው የአሊ ቢራ አድናቂዎች በአገር ውስጥም በውጭ ሀገር ያሉ የአርት ቤተሰቦች በሙሉ ለመላው ህዝባችን መጽናናትን እመኛለሁ በተለይ ደግሞ ለቤተሰቦቹ ከዛም በላይ ደግሞ በጣም በቅርቡ ከርሱ ጋር ሆነው ዋጋ ከፈሉ ሰዎች አሉ እሱ ሲያስታሙ የነበሩ ባለቤቱን ኢሊሊን እንዲሁም ደግሞ እሱ ሲያሳክሙ የነበሩ ሰዎች በአገር ውስጥ በውጭ ሀገር ሲካተሉ የነበሩ በህክምና እንኳን ሲረዱት የነበሩ ሰዎችን ጨምሮ በሀሳብም አጠገቡ የነበሩ የጠየቁትን ሰዎች በሙሉ መጽናናትን እመኝላቸዋለሁ የአሊ ቢራ ሌጋሲ ትልቅ ነው ትልቅ ሌጋሲ ነው ያ ሌጋሲ ደግሞ ይቀጥላል አሊ ቢራ ባይኖርም በስራዎቹ ህያው ነው የሰራቸው ስራዎች ደግሞ ትልቅ መሳለን ይፈጥራሉ እንደሱ ሆኖ ተከብሮ ማለፍ ትልቅ ነገር ነው እና መጥናተንም እኛ ለምንለው አባችን ተመልካቾቻችን እንግዲህ እየተከታተላችሁ የነበረው አርቲስት ቴሌቪዥን በድሬዳዋ ከተማ ተገኝቶ የክብር ዶክተር የአርቲስት አሊ ቢራን የቀብር ስነ ስርዓት የተመለከታችሁትን ይመስል ነበር። እንግዲህ ድሬዳዋ ውስጥ አሊ ቢራ በጣም እጅግ በጣም ተወዳጅና ትልቅ ስም ያለው አርቲስት ነው። ምክንያቱም ተወልዶ ያደገው እዚሁ ስለሆነ የጥበብ ጅማሬውም እዚሁ ስለሆነ እንደተመለከታችሁት መላው የድሬዳዋ ህዝብ እንዲሁም የአርቲስቱ አድናቂዎች ቤተሰቦች አብረውት የነበሩ ጓደኞች የጥበብ ሙያተኞች በሙሉ አንድ ላይ ተሰብስበው የቀብር ስነ ስርዓቱን አስፈጽመዋል። ወርቱ ለለናን ነው